በጌታ በኢየሱስ ስም ከሚገለጥባችሁ ከክብሩ ሙላት የተነሳ ጠላቶቻችሁ እየሸሹ ይጠፋሉ። በእናንተ ቤት ላይ የታቀደ የተኛውም አጀንዳ ዛሬ ይሸሻል። የተደበላለቀውን ቤታቸውን እየበላ የቆየውን እለያለሁ አለኝ። ያልታያችሁ ግን ተደብቆ ያለ በነገራችሁ ላይ ተደብቆ በጤንነታችሁ ላይ ተደብቆ በአገልግሎታችሁ ላይ ተደብቆ በቤታችሁ ላይ ተደብቆ እየሰራ የቆየ ዛሬ ከቤትሽ ይለያል። የእግዚአብሔር እሳት በጉባኤው ላይ ሲንቀሳቀስ አያለሁ። የታሰሩ እግሮች ሲፈቱ አያለሁ። ያዘነ ልብ ሲጽናና አያለሁ። በቃኝ ያሉ ሰዎች እንደገና ሲቀጥሉ አያለሁ። አልችልም ይሉ ሰዎች ተከሻቸውን መንፈስ ቅዱስ ሲያሰፋ አያለሁ። ነገራቸው የታሰረባቸው ሰዎች ነገራቸው ሲፈታ አያለሁ። በጥያቄ ውስጥ ያሉ ሰዎች ጥያቄያቸውን ጌታ ሲመልስላቸው አያለሁ። ነገራቸውን እንደገና ሲያስተካክል አያለሁ። ዛሬ የጎበጡ ሰዎች ቀና ይላሉ ይለኛል። ዛሬ ያለቀሱ ይስቃሉ ይለኛል። ዛሬ በብዙ ሁኔታ ውስጥ የመጡትን አዘልላለሁ ይለኛል። ኃይሌን እገልጣለሁ ይለኛል። እሳቴን እገልጣለሁ አለኝ። ልክ እንደ ፈርዖን አለቅም እያለ በነገራችሁ ላይ ባለስልጣን የሆነው ላይ ዛሬ ኢየሱስ ይመጣል። ዛሬ ኢየሱስ ይመጣበታል። ኢየሱስን ብላችሁ መጣችኋል። ኢየሱስ በቤታችሁ መጥቷል። እዚህ ቤት ስትመጡ ጌታን ፈልጋችሁ የመጣችሁ ሰዎች የፈለጋችሁት ጌታ ዛሬ ይገለጥላችኋል። አሃ ዛሬ ይገለጥላችኋል። የተተበተበ ገመድ ከእግራችሁ ላይ ሲወድቅ አየው። ገመድ ሲወድቅ ያለው የጨለማ ገመድ ሲወድቅ ያለው ቤታችሁ ላይ ጉድጓድ የቆፈረውን ጠላት እዛው ስከቶ እናንተን 2017 ወደ ክብር ሲወስዳችሁ ያለው ወደ ሞገስ ስትሻገሩ ያለው ወደ ሰላም ስትሻገሩ ያለው። በከባድ ሁኔታ ውስጥ ሆናችሁ የመጣችሁ ሰዎችን እዚህ ቤት አይቻለሁ። አራት ሰዎች በከባድ ነገር ውስጥ ነው ያላችሁት። በከባድ ሰው ሊያልፍበት በማይችል ሁኔታ ውስጥ ተይዘነ ያለው አራት ሰዎች በከባድ ሁኔታ ውስጥ ከቤት ጉዳይ ጋር ከባድ ሁኔታ ውስጥ ሆኖ በጥያቄ የመጣ ሰው እዚህ ቤት አለ። አንተ ሰው፣ አንቺ ሴት ሮጠሽ ውጪልኝ። ካንተ ጭምር አራት ሰው ነው። እግዚአብሔር ይሄንን ጥያቄ እፈታዋለሁ አለኝ። ሽባ ሆኖ የተቀመጠ ነገር ነው። እግዚአብሔር ግን እንደዚህ አለኝ፣ ይሄንን ሽባ እንደገና እፈውሳለሁ አለኝ። እንደገና እጄን አስገባለሁ አለኝ። እንደገና ክንዴን አስገባለሁ አለኝ። እንደገና ኃይሌን እገልጣለሁ አለኝ። በከባድ ሁኔታ ውስጥ ያሉ ሶስት ሰዎች አሉ ቤት ውስጥ። ዛሬ ሽባ የሆነው ነገር ይተረተራል። ዛሬ ያነከሰው ነገር ይዘላል። ቤት ውስጥ የገባ የዘር መርገም ቢሆን ዛሬ ይንከባለላል። በልጁ ጉልበት ይንከባለላል። የኔት ልንገርሽ፣ የያዘሽ ዛሬ ይለቅሻል። ወንድሜ ልንገርህ፣ የያዘ ዛሬ ይለቅሃል። በከባድ ብርሃን ትወጫለሽ። እግዚአብሔር ጨለማውን ካንቺ ላይ ያነሳው። እንባ በቃ ይልሻል። ማልቀስ በቃ ይልሻል። ተስፋ መቁረጥ በቃ ይልሃል። የመንፈስ ቅዱስ እጅ በጌታ በኢየሱስ ክርስቶስ ስም አንተ ላይ የእግዚአብሔር እሳት ሲመጣ፣ በቤት ባሉት ላይ የእግዚአብሔር እሳት እንዲመጣ የመንፈስ ቅዱስ እጅ አንድ፣ የመንፈስ ቅዱስ እሳት ሁለት፣ የመንፈስ ቅዱስ እሳት ሶስት። ቀንበሩን ከላዩ ላይ ሰበርኩኝ። ጨለማውን ከላይክ ላይ ሰበርኩኝ። በከባድ ፍርሃት ውስጥና በጨለማ ውስጥ ተይዛችሁ ነው ያላችሁት። እግዚአብሔር ግን እንደዚህ አለኝ፣ ይህንን ፍርሃት ከቤታችሁ ላይ በጥሻለሁ፣ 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 በጥሻለሁ። ዛሬ ተበጠሰ። ከጭንቅላት ላይ የተቀመጠ ጨለማ አይምሮን የያዘ እንደ ኖርማን ሰው እንዳያስብ ተደርጓል። ይህ ሰው በጣም አይምሮ ተይዞ ነው ያየሁት። ኖ በቃ ማለት ፍሬ አይደለም፣ ቢዚ ነው አይምሮ። ጠላት ብዙ አይነት ነገር አይምሮ እስከተዋል። ዛሬ ይወጣል። ከዚህ ስራት ነፃ ይወጣል። ከዚህ ስራት ነፃ ይወጣል። በኢየሱስ ክርስቶስ ስም ጨለማው ካንተ ላይ ይነሳል። ከዚህ በኋላ የሚያስፈራ ጨለማ ወደቀ፣ ወደቀ። በከባድ ፍርሃት ውስጥ እንዳለ ያሳየኛል መንፈስ ቅዱስ። የሞት አዋጅ ሲሻር አየው።
የሞት አዋጅ ሲሻር አየው። እግዚአብሔር ሲገለብጠው አየው። እግዚአብሔር ነቅሎ ሲያወጣ አየው። በኢየሱስ ስም አምልጣሃል። አጨብጭቡ ለጌታ ክብር። ተነሳ። ይሄው የበሽታ መንፈስ ቤታ ላይ የከበደ በሽታ በሷ ላይ የከበደ በሽታ ዛሬ ተንከባለለ። ሄደ። ተመልከተኝ። በኢየሱስ ስም ተሰብሯል። ሃሌሉያ።